Ulul balen ululu, ulul balen ululu, ulul balen ululu. Ya faula, balen ululu, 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 ululu. Ummati ya bafa tadgalalu. Hayya bal! መሐመድ ምን እየሰሩ ነው? መስኖ ካሮት እዚህ ጋር ለማፍሰስ መደቡ ነው የሰራው። ጋሽ መሐመድ እየሰሩ ነገር በጣም ያምራል። ይሄን መደብ ለመስራት ደግሞ የተጠቀሙት ግባት ወይም ደግሞ መሳሪያ ምን ምንድን ነው የተጠቀሙት? እኔ አሁን አዘጋጀሁት መጀመሪያ ቺካ ለዘጋጀቻለሁ። ከዛ ማኩድቆቻ ማሪት ማረሳ ማረሻ ፎርካ አካፋ ሲባጎ ሜቸር እንደዚህ ሜቸር ግባት የሚሆኑ ካሮት ማዳበራ እንደዚህ ማቴሪያሎችን ሙሉ ለሙሉ አዘጋጅቻለሁ። ወጭ ነው አንድ ባንድ ያሳዩኛል ጥቅማቸውን በዛው ይነግሩኛል እስቲ። እሺ ይሄ ቺካለው ይሄ የሚለካበት ሜትር ነው። ይሄ መሬቱ የሚታረስበት ማኮትኮቻ ነው። ይሄ አካፋ ነው። ይሄ የሀገራችን ማረሻ ውስጥ የሚገባ ነው። መሬቱን ለማረስ መዳበራ ነው። እቺ መለካዬ ናት። እቺ ደግሞ ካሮት ነው። ይሄ ደግሞ ውሃ ማጠጫ ነው ከዘራም በኋላ። ጋሽ መሐመድ ጥሩ ነው የያንዳንዱ መሳሪያ አዘጋጅቷል። ነገር ግን አንድ ጥያቄ ልጠይቆት እፈልጋለሁኝ። ይሄ ማረሻ አገልግሎቱ ወይንም ምን አይነት ጥቅም ነው የሚሰጠው? ገሶ ቢጠቀሙ አይሻልም ነበር? ሌላው ደግሞ የምጠይቀው ጥያቄ ይሄ እቃ ለምንድን ነው የሚያስፈልገው? ዝም ብሎ ሌላ እቃ መጠቀም አይችልም ወይ? ይሄ የተመረጠበት ምክንያት ምንድን ነው? ይሄ ማረሻ የሚያገለግለው አረም እንዳይወጣ ውስጥ ድረስ የሚያርስ ነው። ይሄ ደግሞ አዝሪቱ ከተዘራ በኋላ መሬቱን እንዳይቦረብር ነው ወንፊቱ የተደረገው። በገግና የትጋላ ነቢ በቀውሊያ ጋሽ መሐመድ ይህን መደብ በጣም አሳምሮ ነው የሰሩት። እንዴት እንደሰሩት ሊነግሩኝ ይችላሉ? የተሰራው ጎን 1 ሜትር ቁመት 5 ሜትር እስከ 10 ይቻላል። ግን በሁለቱ መደቦች መሀል 50 ሳንቲም ክፍተት ማግኘት አለበት። 40 መንቀያ። በጣም ጥሩ። እስቲ መደቡን ያሳዩኝ እዛው ሄደን ማለት ነው። ጋሽ መሐመድ ይሄ መደብ በጣም ያምራል። በጣም አሳምሮ ሰርቶታል። እኔ ደስ ብሎኛል። በነገርኩት መሰረት ነው ይሄን ነገር የሰሩት። አሁን የሚቀጥለው ስራ ምንድን ነው? የሚቀጥለው ስራ አሁን ስራ አልቆልታል። መስመር አውጥቼ ማዳበራ ከውስጥ ሰጥቼ በመስመሩ ላይ ከዛ በኋላ ዘር ነው ማፈሰው። ጋሽ መሐመድ ስራውን ጀምሯል። ያው ሁሉ ነገር አዘጋጅቷል። ግብአቱን ሁሉ ነገር አዘጋጅቶ ስለሆነ ስለዚህ በተግባር ቢያሳዩ ዘርቶ ማለት ነው። አሁን በተግባር አሳያለሁ። ይሄ ዘርቼ በተግባር ስለማሳየ መመልከታለሁ። እዚህ ጋር 5 ሳንቲም ገባ ብያለሁ። ስባጎ ትንሽ ገባ ማለት አለ ገባ ብያለሁ። መስመሩን አወጣሁ ነኝ። አሁን የጓጎለ ካገኘውም ወደ ዳር አረጋለሁ። እንደዚህ መስመር አውጥቻለሁ። የመጀመሪያው መስመር እዚህ አይነት ወጥተዋል። አሁን 30 ሳንቲም ከዚህ ጠብቃለሁ፣ ከዚህም ጠብቃለሁ። አሁን የ30 ሳንቲሙን መስመር አወጣለሁ። ይሄ 30 ሳንቲም መስመር ወጥቷል እና አሁን በዚህ እስከ መጨረሻ ድረስ 30 የጠበቅኩ ይሄዳለሁ ማለት ነው። ከሰፋ ቦታ ያጠበቅኩ እንዲህ ያልኩ ይሄዳለሁ። ከዛ አሁን ዘር ማፍሰስ። ይሄ መስመር ለምንድን ነው ያስፈለገው? እንትን ኤንፒኤስ ወይንም ደግሞ መዳበራ ተጠቅመዋል እንዴ? አዎ መዳበራ ሊጀምር ነው። መስመር አውጥቼ በመስመሩ ውስጥ ነው ምዘራው መዳበራው። ስለዚህ ነው መስመሩ አወጣሁት።
ይኸው ይሄ መዳበሪያ አሁን ሊጨምር ነው በመስመር ጋሽ መሀመድ ከዚህ በፊት እንደሚሰራው አይደለም በመስመር አውጥተን የምንዘራው ነገር ቀርቷል አሁን በአፈር ካፈር ደባልቀን ነው ዘርተን ከዛ በኋላ ለዘር ነው መስመር የምናወጣው እኛ ድሮ በመስመር ነው በዚህ በመስመሩ በውስጡ ዘርተን በላዩ ላይ ካሮት ጨምረን ነበረ የምንዘራው ዛሬ ይሄ የተለወጠበት ምን ምክንያት አለ አልተረዳሁትም ከዚህ በፊት የምንጠቀመው የነበረው ይህን አሰራር ነበረ አሁን በጥናት እንደተደረሰበት ከአፈሩ ቀላቅለን ሁሉንም ቦታ ካዳረስን በኋላ ነው መስመር አውጥተን መንዘራው ይሄ የተሻለ ሆኖ ተገኝቷል ምክንያቱም ምርትና ምርታማነት የሚያሳድገው ከአፈሩ ጋር ደባልቀን ዘርተን ከዛ በኋላ መስመር አውጥተን ዘሩን ስንዘራ ሆኖ ነው የተገኘው አሁን መዳበራው ወደ ውስጥ ነበር የሚቀረው አሁን በትሉ ትሉናላችሁ እንዴት ነው መዳበራው እንደ ድሮ ለአታክልቱ እንዲረዳው አይሻልም ነበር ወይ ጋሽ መሀመድ ጥሩ ጥያቄ ነው የጠየቁኝ ከድሮ ከመስመር ዝሪና አሁን ከበብትና ከመንዘራው አነጻጽረን ያው የእንትኑ የብትናው ነው የሚሻለው ምክንያቱም አንደኛ ሰዓት ይቆጥብልናል ሌላው ደግሞ ለነዚህ ለዘሮቹ ከአፈሩ አዋህደን ከተበቀናቸው ተብላልቶ ሁሉ ነገር ዝግጅ ብሎ ይጠብቃቸዋል እንደገና ሌላው ደግሞ አንዱ ቦታ ሳይኖረው አንዱ ቦታ ደግሞ በስቶበት የሆነ ጎደሎ ሆኖ አይቀርም ሁሉንም ቦታ እኩል አዳረስ ነው ማለት ነው ያ ማለት ደግሞ ምርትና ምርታማነትን ያሳድግልናል ብለን እስቲ መዳበራውን አዋህደ ታፈሩ ጋር ተቀላቅሎ እንደሚጠቅም እስቲ እኔ ስለማላውቅበት ይሄ በአሁኑ እስቲ እንደሚጠቅም ሰርተ ብታሳየኝ እሺ ያሁኑ እንዴት እንደሆነ አንድ ባንድ አሳየውታለሁ ጋሽ መሀመድ መዳበሪያው መጀመሪያ መለካት አለብን ለዚች 1:5 ለሆነችዋ መደብ ምን ያህል ግራም ያስፈልጋታል የሚለውን ነገር ማወቅ አለብን ከዛ በኋላ ነው እንትን ከለካም በኋላ መንዘራው ስለዚህ እንዴት እንደሆነ ላሳየውት ኤንፒኤስ የሚባል ነው መዳበሪያ ነው ስለዚህ ምን እናረጋዋለን እንለካለን ምን ለካው እንዴት ነው በቆርኪ ነው ምን ለካው ቆርኪው ደግሞ ለዚች መደብ ለ1:5 ለሆነችዋ መደብ 30 ቆርኪ ነው የሚያስፈልጋት ወይም 30 ቆርኪ ማለት ደግሞ 121 ግራም ኤንፒኤስ ነው ማለት ነው ይህ ቆርኪ ነው ከዛ በኋላ ምንድነው የምናደርገው ኤንፒኤሱን መለካት ነው 30 ቆርኪ አይደለም ያልነው ስለዚህ 30 ቆርኪ እንዲህ አድርገን ይሄ እንደዚህ አድርገን ነው የምንይዘው ከዛ ይሄ አንድ ቆርኪ ወይንም ደግሞ ድርባብ እንዲህ አድርገን ከዛ እንዲህ የለካን 1 2 30 ጨረስን ማለት ነው ይሄ 30 ቆርኪ ነው ወይም ስንት ግራም ማለት ነው 121 ግራም ነው ማለት ነው ለዚህች መደም ያስፈልገው አሁን ምንድነው የምናረጋው በእኩል ሁኔታ እናዳርሳለን እንበትነዋለን ማለት ነው ከዛ በኋላ ከአፈር እንዲህ አድርገን ነው ምንቀላቀለው ማለት ነው አሁን ላሳየው እስቲ ጋሽ መሀመድ መጀመሪያ ያወጣ ነው መስመር የተሳሳተ ስለሆነ እንዘጋዋለን መጀመሪያ ሌቭል አድርገ ነው ከዛ በኋላ ነው መዳበሪያውን በእኩል ሁኔታ ማዳረስ ያለብን እቺ መስመር ስህተት ነች ይሄ እንደዚህ አይዘራ ስለዚህ ይሄን ከዘጋም በኋላ ነው በእኩል ሁኔታ መዳበሪያው ወይ ኤንፒኤሱ እንዲዳረስ ምናደርገው አሁን በእኩል ሁኔታ ማዳረስ አለብኝ ማለት ነው ያው ከዚህ ከጫፍ ነው የምንጀምረው እንግዲህ ከጫፍ መዝራት አለብን ከጫፍ ጀምረን ሁሉንም ቦታ እንዲህ ያዳረስን ነው የምንሄደው በዛ አነሰ የሚባል ነገር የለም ስለዚህ የከእንትኑ ከመስመሩ ይሄ ይሻላል ማለት ነው ላይሰጥን ይችላል ምርት ላይሰጥን ይችላል እንግዲህ ሁሉም ቦታ ተዳርሷል ኤንፒኤሱ ማለት ነው ከጫፍ እስከ ጫፍ ድረስ በእኩል ሁኔታ አዳርሰናል አሁን የሚቀረን ምንድነው እንትኑ ከአፈር ማዋሃድ ነው ከአፈር ስናዋህድ እንደዚህ አድርገን ነው ምናዋህደው በእኩል ሁኔታ እናዋህዳለን ጥቅሙ ምንድነው ተብላልቶ ሁሉን ነገር ተመቻችቶ ነው ለዘሩ የሚጠብቀው ማለት ነው ቅድም እንዳያችሁት ደግሞ ሰዓትም አልወሰደብንም እኮ ያኛው ቀስ አድርገን እየዘራ መስመሩን ብዙ ሰዓት ጨርስብን ነበረ አሁን ጥሩ ነው መዳበራውም አንድ ቦታ ሳይበዛ አንድ ቦታ ሳያንስ በኩልነት ተዘርተዋል ከአፈር ጋር ተዋህደዋል ከእንግዲህ ወዲህ በዚህ አይነት ነው የምጠቀመው እኔም ለወደፊቱ አሁን የፊተኛው ብክነት ነበረው አሁን ይሄ የተሻለ ነው አሁን የሚቀረን ምንድነው ይሄን ብታሳየኝ ጋሽ መሀመድ በጣም ነው ማመሰግኖት መተማመን ካለ ውጤት ይኖራል ይሄን ነገር ስለተቀበሉኝና የመዳመሪያውን ጥቅም አብራርቶ ስለነገሩኝ በጣም ነው ማመሰግኖት ስለዚህ አሁን የሚቀጥለው ስራ ምንድነው መስመሩን አስምረን
ከዛ በኋላ ዘሩን ለክተን መዝራት ነው። ጋሽ መሐመድ ያው የመዳበራው አዘራር ተለይቷል እንጂ የዘሩ አዘራር በድሮው ነው። 30 ሴንቲሜትር ጋፕ ኖሮውና ከዛ እንዘራው ነበር አይደል? ከዛ በሱ ሂደት ነው መንዘራው። ምንም ተቀየረ ነገር ስለሌለ እርሶ እስቲ በዛው እየሰሩ ያሳዩ። አዩ መስመሩ ከሽባጎ ትንሽ ገባ ብዬ ጀምራለሁ። ጀምሬ አንድ መስመር አውጥቻለሁ። አሁን በ30 ሳንቲም ርቀት የለካሁ ነው የሚሄደው። በ30 ሳንቲም ርቀት የሄድኩ ነኝ። አሁን በ30 ርቀት መሄዴ ነው መስመሩን ለማውጣት። መስመሩ በ30 ሳንቲም ርቀት ያወጣው ይሄ። ዘሩን ይዘራለሁ። ዘሩን አዘጋጅቻለሁ። ይሄ 10 ቆርኪ ካሮት ነው። በ10 ቆርኪ ካሮት 30 ቆርኪ አፈር ይጨመራል። 3 እጁ ስለሚሆን ይህንን አቀላቅዬ አሁን በመስመር ላይ ይዘራለሁ። ይሄ 3 እጅ ነው። የዚህ ካሮት 3 እጁ ወይም 30 ቆርኪ አፈር ነው። አሁን ያድባልቀውና አሁን ዘሩን ጀምራለሁ። ጋሽ መሐመድ በጣም ጥሩ ስራ ነው የሰሩት። አሁን የሚቀጥለው ስራ ምንድን ነው? ዘር ዘርቷል። መዳበሪያ ዘሩ፣ ከዛ ዘር ቀጠለ በቦዩ ወይም በመስመሯ ዘር ዘርቷል። የሚቀጥለው ስራ ምንድን ነው? አሁን የሚቀጥለው ስራ አፈር ማልበስ ነው። አፈር ማልበስ ስለሆነ አፈሩን አሁን ማልበስ ይጀምራለሁ። አፈሩን አለብሳለሁ። አሁን አፈሩን አለብሳለሁ። ይሄ አፈሩን አለብሳለሁ። ጉዝጓዙ ያ በአግድም ስለሆነ ይሄንን በፀሐይ መውጫና በፀሐይ መግባ በተቃራኒ እንደዚህ እናለብሳለን። እንደዚህ አለብሰዋለሁ። አሁን በዚህ አይነት አለብሰዋለሁ። በተቃራኒ እንደዚህ ያለብሰዋለሁ። ጋሽ መሐመድ እኔ በጣም ደስ ብሎኛል። የእያንዳንዱን ነገር ብዙም ነገር የሳቱት ነገር የለም። ይህን ነገር ለእርሶ ብቻ አይደለም ማስተላለፍ የምንፈልገው፣ የአንድ ለአምስት አለ፣ የልማት ቡድን አለ፣ አጠቃላይ የቀበሌው ህዝብ አለ ማለት ነው። ለእሱ ይህን ነገር የእናንተን ክህሎት ብታስተላልፉ ምርትና ምርታማነታችን የአገሪቷ ራሱ ማደግ ይችላል ማለት ነው። ስለዚህ ይሄ የመዳበሪያ ጉዳይ በጣም አስፈላጊ ነው። ምክንያቱም መሬቱ ተደጋግሞ ስለሚያርስ የውስጡ ንጥረ ነገር እያለቀ ስለሚሄድ ምርትና ምርታማነት ይቀንሳል። ጋሽ መሐመድ በጣም ነው የማመሰግነው። ሌላ ፕሮግራም የሌላ ልማት ቡድን ስላለብኝ እዛ ሊሄድ ነው። በጣም ነው የማመሰግነው። በርቱ፣ ተበረታቱ። እኔ በሌላ ቀን እመጣለሽ። ቻው ቻው ቻው።